የሽሻቃ መጣን ሙአሰላ መጣን ምንጣፋ መጣን ልብና መጣን ታጋይ ወልደ ስላሴ ምንድን ነው ሆኖ እኔ ለዚች ሀገር ባረቂቅ ማለው ብሎ ድፍት ያለው ማንን አይቶ ጋስባትን አይቶ ጋስባት አንዴ ለየለት ሰው ነው አንዴ ትኩሳት ይላል አልሆንም ሞከር ሞከር አልሆንም ተልበቃስ ሞተረኛ ማከነት ይመጣላችኋል የምዕራብ የመን መንግስት ገና ለገና ሶሻሊስት ነኝ በሚል ተልካሻ ምክንያት በነፃ አይንን ሜንትና ካጠጧቸው በኋላ አንጎልፋቶ ይሆናሉ አይደለም ለጠላት ጦር ለሚስቶቻቸው ራስ የማይችሉ ናቸው ማለት ነው ዞሮ አንዱ እንኳን ሲጨርስ አላየንም ይሄ ነው ነው ሀቆቻችሁን ሳትጥቅም የሀገሪቱ ሀቅ እንዳለው ነው የሚስቶቻችሁን ትታችሁ የት ትሄዳላችሁ የኮንትሮባንድ ይቅርታ ቃሉን በመጠቀም የኮንትሮባንድ ሸሌጋ ይሄ ነው ነው ሚስትን አያስፈልጋትም ወይ በዛና በዚህ በኮሚቴ እናጽድቅ ወይም ደግሞ ለጊዜው ከቤት ጠባቂ አናጋባቸው ከዛ ደግሞ ጀግና ይወለድ በላይ ዘለቀ አያስፈልገንም ወይ አበባ አረጋ አባገስጥ አያስፈልገንም ወይ እስከ መቼ ነው እኛ በበለጭና በገለምሶ የሚገርም ጀዝባን ያወጣ ነው ጓደች ከጦር ኃይሎች ጀምሮ ጀነራል መረድ የመጀመሪያው ፓይለት ጀብ ነው አይደለም ወይ ሶማሊያን ጉድ ያደረጋት ለከሰከስ አይደለም አንድ ቡሪ ነፍቼ መጣለሁ ባለበት አይደል እንዴ ለገሰው ወጥሮ እዛው ቁጭ ባሉበት አስቀመው አንድ ነገር አደረጉት ሽርጣቸውን ይዞ ይፈጠጥጣል እሱ ደግሞ ስርሩን ይዞ ባንዲራችንን ተክለው ነው እዛው አንድ ሜት እንደጠረሱ ይክማል የምትባል ቆንጆ መጣች ያን ነው ጉዴ ይሆን ነው አሁን ጀነራል መርድ ለገሰው ወጥሮ ከህክማ ሁለት ልጅ እንዳለው ታውቃለህ መንታን የወለደችው ምን ትባላለች እሷ የዚህ አድባሬ ጦርነት ነው ወይ ልጆቹ ስም የካራማራ ሰማታት ነው ወይ የልጆቹ ስም አይረዝምም ወይ ይሄ አማርኛ ነው ወይ ሶማሊኛ ነው ወይ ሰላ ድንጋይ ምንድነው ውሃ ነው ወይ ድንጋይ ነው ወይ መቃና ቤት ነው ወይ ደንብ ነው ወይ አልገባንም ሰውም ሊሚት አለው ጓደች ትላንት ቃጢራ ይጀምረን በመውሊድ አማካኝነት በይድ ነበርን አይበቃም ብለው አልከሰወሰዱን አይበቃም ብለው አብሬ ተወሰዱን ሰውም ሊሚት አለው ጓደች ከዚህ በላይ ሊመቃም አልችልም ከፍተኛ አርሚን የገነባ ነው ጓደች ከፍተኛ አሽቅ ከየመን ሞባይሉን እናንተም ኔትወርኩን ከዘርጋ በኋላ እስከ ወለም ይመሃላን ባድረስ የሚመረቅ መርቃይ ነው ተገኘው በቴሌፓቲ የሚያወራ ይሄን የመሰለ ጀግና ኤርገኖ ተቀያይሮ ሲያበቃ ይሄ ኤርገኖ አንተ ነው ግራዊ ነው ተርዚናውን አስቀምጦ ይገባል የኔ ተርዚና ትልቅ ነው የሚወሰድበት አገር ነው የሆነው ይሄ ነው እንደ ጀግንነት ሰውም ሊሚት አለው ጓደች ምን እናርግ አንድ ሙአሰል